የራሷ የዘመን መቁጠሪያ ያላት ኢትዮጵያ የጳግሜ ቀናት መለያዎቿ ናቸው ከቅርብ አመታት ወዲህ ደግሞ ለእነዚህ ቀናት ስያሜ በመስጠት በተለያዩ መስኮች የተመዘገቡ ስኬቶች ሲዘከሩ ቆይተዋል በ2017 አዲስ አመት መባቻ ላይ የሚገኙት አምስቱ የጳግሜ ቀናትም ስያሜ ወጥቶላቸው በተለያዩ እውነቶች ሊታሰቡ ዝግጅት እየተደረገ ይገኛል የእለቱን የመጀመሪያ ቀን የመሻገር ቀንን አስመልክቶም የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ በማብራሪያቸው ታዲያ ዕለቱ በግብርና በቱሪዝም በኢንዱስትሪ ና በኃይል ዘርፎች የተገኙ ስኬቶች የሚከበሩበት ነው ብለዋል በግብርና መስክ እርሻን ከማዘመን በተጓዳኝ ሀገሪቷ ያሏትን የተፈጥሮና ሰው ሰራሽ ሀብቶች በማቀናጀት በተለይም በመስኖ ስንዴ ልማት የስንዴ ምርትን ከ ሰላሳ ሚሊዮን ኩንታል በላይ ማድረስ መቻሉ አንዱ የመሻገር ማሳያ ስለመሆኑ አንስተዋል ለስንዴ ራሳችንን ችለን ለሌሎች ሀገራት ሁሉ ልንበቃ እንችላለን የሚል የፖሊሲ ሽፍት የእይታ ሽፍት በማድረግ በርካታ ስራዎች ተሰርተው እንግዲህ ስንዴ የዛሬ አራት አመት የአጠቃላይ ምርት የስንዴ ምርት ከ50 ሚሊዮን ኩንታል በታች ከነበረበት ዘንድሮ ስንዴ ሰላሳ ሚሊዮን ኩንታል ነው ማምረት የቻል ነው ማለት ነው ይሄ ራሳችን ችለን ስንዴን ኤክስፖርት እንድናረግ እድል የሰጠ ነው እንደ ሚኒስትሯ ገለጻ የፖሊሲ ማሻሻያ ጭምር ተደርጎባቸው ለውጥ ካመጡ ዘርፎች ማል የኢንዱስትሪው ዘርፍ ይገኝበታል። በተለያዩ ምክንያቶች ማምረት ያልቻሉ ኢንዱስትሪዎች በሙሉ አቅማቸው እንዲያመርቱ መደረጉ ከውጭ ይገቡ የነበሩ ምርቶችን በሀገር ውስጥ በማምረት ከሁለት ቢሊዮን ዶላር በላይ ወጪ ማዳን ተችሏል ሚኒስትሯ እንደሚያነሱት ከውጭ ቢገዙ ኖሮ ከሁለት ቢሊዮን በላይ ቢሊዮን ዶላር በላይ ያወጡ የነበሩ ምርቶች በሀገር ውስጥ መተካት ተችሏል ከዚህ በፊት ሙሉ በሙሉ ከውጭ እንገዛቸው የነበሩ የጨርቃጨርቅ አይነቶች የቴክኖሎጂ ምርቶችን ጨምሮ ለምሳሌ በአዲስ አበባ ኮሪደር ልማት ላይ መጀመሪያ አካባቢ እነዚህ ዘመናዊ ስማርት ላይት የምንላቸው ሸራተን አካባቢ ያሉት ከውጭ መጥተው ነው የተገጠሙት ከዛ በኋላ ያለው በሙሉ ኮሪደር ልማት ይህን አገራችን ውስጥ ማምረት እንችላለን የሚል ቲንኪንግ በመውሰድ እሳቤ በመውሰድ ከዛ በኋላ ያሉትን በአዲስ አበባ የሚሆን ቀጥሎ አሁን በሌሎች የሀገራችን ከተሞች እየተሰሩ ያሉ የኮሪደር ልማቶች ስማርት ፖሎች በሙሉ በሀገር ውስጥ እየተመረቱ ነው ማለት ነው ይሄ ትልቅ ሽግግር ነው በቱሪዝም ዘርፉ ከዚህ ቀደም ይታዩ የነበሩ መስቦችን አልምቶ የገቢ ምንጭ ከማድረግ አንጻር የነበሩ ውስንነቶችን በመቅረብ አዳዲስ መዳረሻዎችን የመገንባትና ነባሮቹን የማደስ እንቅስቃሴ ስለመደረጉ ያነሱት ዶክተር ፍጹም በኃይል ዘርፉም የህዳሴ ግድብ አራት ተርባይኖች ኃይል ማመንጨት መጀመራቸው የማድረግ ስነ ልቦናን ያላበሱ ማሳያዎች ናቸው ብለዋል በመሻገር ቀንም ስኬቶቹን የሚዘክሩ ውይይቶች እንደሚደረጉ የጠቀሱት ሚኒስትሯ ለስኬቱ አስተዋጽኦ ላደረጉ አካላት እውቅና እንደሚሰጥም ተናግረዋል የእውቅና ፕሮግራም ይኖረናል የተሰሩ ዶክመንተሪ ፊልሞችን የዛ ቀን የምናይ ይሆናል የክብር እንግዳ ይኖረናል የክብር እንግዳው እንግዲህ ቀኑን የሚያበስሩልን የእለቱን ፕሮግራም የሚከፍቱልን ይሆናል ከዚህ የግማሽ ቀን ፕሮግራም በሳይንስ ሙዚየም እንግዲህ እንግዶች በተገኙበት ተጋባዥ እንግዶች በተገኙበት በተለያዩ ፕሮግራም በግማሽ ቀን ቀኑን የምናከብር ይሆናል ማለት ነው ዋግሚ አንድ የሚከበረው የመሻገር ቀን የመሻገር ጥሪቶች የአዲስ ብርሃን ወረቶች የሚል መሪ ቃል ተሰጥቶታል